ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ዛሬ ይዤላችሁ የቀረብኩት ታሪክ ባለትዳር ወንዶች ቀለበታቸውን አውልቀው ነው የሚመጡት ስለምትለው እህታችን ነው። እነሆ ወደ ታሪኳ። ፒያሳ ካሳንቺስ መርካቶ አውቶቡስ ተራ። በተደጋጋሚ ጊዜያት የቃኘናቸው ናቸው። ዛሬ ደግሞ ቅኝታችንን ለጋራ ላይ አድርገናል። ለጋራ አካባቢ ካሉት ጥቂት ቡና ቤቶች ውስጥ በአንዱ ተገኝቻለሁ። የለጋር ቡና ቤት በሰዎች የተጨናነቀች ባትሆንም ከምሽቱ 3 ሰዓት በኋላ ቤቱ ሞልቶ ነበር። በሙሉ ድራፍት ቢራቸውን በስሱ እያዩ ይጎነጫሉ። የለጋር ቡና ቤት የሴቶች ቁጥር አነስተኛ ነው። ለመቁጠር ሙከራ አድርጌ ነበር፣ ታዲያ ከሰባት አይበልጡም። እናም እዚህ ቡና ቤት ውስጥ ወንድ አስተናጋጅ አይታይም። ሴቶቹ እንደ መደበኛ አስተናጋጅ ሽርጥ ባያሸሩትም ወደ ቤቱ ለሚገቡ ጠጮች በቅልጥፍና ይታዘዛሉ። እኔም ጓደኞቼም ስንገባ ቤቱ ጭር ብሏል። እዚህ ቡና ቤት ውስጥ የነበሩ ተስተናጋጆች ወይም ጠጮች ቁጥር ከአስር አይበልጥም ነበረ። የተከፈተው ሙዚቃ አይስብም። በድብርት ላይ ሌላ ድብርት ነበር የሚጭረው። ሙዛዛ ሙዚቃ ተከፍቷል። አረ እንደው ስልችት ይላል። ሁሉ ነገር ድብርት ተጫጭኖታል። ይህን ድብርት ለመቋቋም በማሰብ ይመስላል እኔና ሁለት ጓደኞች ባንኮኒ አጠገብ ቆመን፣ ማንሽ እናት እስቲ አንድ እዚህ ጋር ታዘዥን አልናት። ምን ልታዘዛችሁ አለች። ሶስታችንም የቢራ ጠርሙስ ነበር ያዘዝናት። ቢራው ቀረበል። ልጅቷ ቢራውን ከፍታ ዞራለች እና ካሽራ አጠገብ ቆመች። ካሽራ አጠገብ ደግሞ ያለ ነው እኛ ነን። ስለ እውነቱ ለመናገር ልጅቷ በጣም ቆንጆ ናት። ቡና ቤት ውስጥ ያሉት ሴቶች በሙሉ ቆንጆ ቢሆኑ የዚች ልጅ ግን ውበት በስማ አም ይፏጭለታል። እንደኔ አገላለጽ ልገለጽላችሁ፣ በሊቀ ጥበቡ የተቃኘ ባይኔ ውበቷ ፉጨት እንኳን ሲያንሳት ነው። አንድ ወዳጄ ደግሞ እንዲህ አለ፣ ቡና ቤት ውስጥ ክፉን ጋር ሴት አታገኝ። በምሽት ጊዜ ሁሉም ያምራሉ፣ ያብረቀርቃሉ። ታጥበው ታጥነው ተኩለውና ተቀባብተው እራሳቸውን ለገበያ ያቀርባሉ። ጨለማን ተገን በማድረግ ሴቶች ሁሉ ውበታቸውን ይጎናጽፋሉ። ጉዱ የምታየው ግን ማለዳ ስትሰናበታቸው ነው ያለኝ አንድ ወዳጄ አስታወስኩት። ይህ ወዳጄ አንድ ምሽት አንዷን ሊኮመኩም ምናምን ገብቶ በሰማንያ ብር ከፍለው አለሙን ከቀጨ በኋላ እንዲህ አይልም፣ አይገርምም። የታዘበውን ነበረ የነገረኝ። ይህ ወዳጄ ከዚያ ገጠመኝ በኋላ የቡና ቤት በፍጹም አላምንም ብሎ ልጅቷ በጣም ቆንጆ ሆና የታየችበት ምክንያት በተአምር ሳይሆን መጠጥና የመጠጥ ቤት ነገር ድባብ በሚፈጥረው የመምታታት ውጤት ነው እንደርሱ ገለጸው። ለነገሩ ይህ ወዳጄ በጣም ሲበዛ ካብዴ ነው። አራ ለመስማት ይቻል። እሺ ብዬ ቀጠልኩት። እንደነገረኝ ከሆነ ከልጅቷ ጋር አለሜ ቀጭቶ ሲሰናበት ቆንጆ የተባለችን ሴት ፊቷ የተላላጠ ድንች መስሏል። ለመካት እንኳን የሚያስፈራና የሚያስደነግጥ የማታው ለስላሳ ፊቷ በማዳት በልዞ ጥቅርሻ የተነሰነሰበት ነው መስሏል። ይህ ወዳጄ ታዲያ ከዚች ጋር ያደርኩት ወይስ ሸውዳይ ነው ብሎ ግራ የተጋባበትን አጋጣሚ አጫውቶኛል። ይህ ሁሉ የዘመን አመጣሽ የሜካፕ ጣጣ ሳይሆን አይቀር ብለን እንለፈው። አረ ወደ ታሪካችን መለስ ተመለስ ብሎ ተመልሻለሁ እኔ። እናም ታዲያ ስለ ልጅቷ ወይም ስለ አስተናጋጇ ቁንጅና ሳስብ የወዳጅ የነገረኝ ነገር ክፉ ወዳጅ አይኖራችሁ ግን ትዝ ብቶ ስለነገረኝ ትዝ ቢለኝ ነው ለእናንተ ያካፍልኳቸው። የልጅቷ ቁንጅና ለእኔም ስጋት ሆነብኝ እና ያው ስለሰማው ስጋት ሆነብኝ። እኔም ይች ልጅ ማዲያ እንትን ሜካፕ ተቀብታ እንዴ በማለት አስብኩ። አትኩሬ ሳያት ውስጧ በደስታ ተሞላ። ፍጥጥ እያየዋት ማለት ነው። ጠሯት፣ መጣች፣ አየኋት። በእርግጥ ቆንጆ ናት። ብያለ ፊቷን በእጄ ዳበስ አረኩት። በጣም ለስላሳ ነው፣ ሜካፕ የሚያውቅ አይመስልም። አሁንም አየት አረኳት። ጡቶቿ ልዩ ናቸው። አጉጥቁጠና እንደሚሉት አይነት ነው። የለበሰችው ሹራብ ሱስ ነው። የጡት ማሳያ የሌለው ጡቶቿ እንደ ቀስት ሾለው ተወጥረዋል። ይህ ነገር እንዴት ነው ይዋጋል? ጎጅ ጎጅ ያለ ጡት፣ ለዚያውም ቡና ቤት ውስጥ ማየት በጣም አስቸጋሪ ሊመስል ይችላል። ልጅቷ ጀማሪ መሆን አለባት።
እኔም ጠጋ ብዬ ምን ትጠጫለሽ አልኳት። በጣም ቅልስልስ ናት። ተፈጥሮ አይሆን ወይም ሆን ብላ አይን አፈር ለመምሰል ትሞክራለች። አይኖቿን ታስለመልማለች። ጉድ አትሉ? አይኖቿ እንደ ጡቶቿ የውበት መገለጫዎች ብቻ አይደሉም፣ የወሲብ ገበያ ይደራላት ዘንድ እንደ ምታት ሳያገለግላት አይቀርም። የሚገርም አይነት ነው። ሁለት ቻንስ እንደው ወጥመድ የማንንም ቁጥብ ነኝ ባይ ወንድ ስሜት ይቀሰቅሳል። በሙሉ አይኗ አየት ስታደግ ታስደነግጣለች። ዋው አይኗ ሌላ ነው። ደግነቱ በሙሉ አይን መመልከት አትወድም። ሰረቅ አድርጋ ነው የምታዩ። ይቺ የሌባ አስተያየት በጣም ወድጄ ይላታል። ቢራ የምጠጣ መስሎ ነበር። አረ ቢራ ተጋበዢ ስላት፣ እርሷ ግን ሚሪንዳ አዘዘች። ባሪስታውን ቆርኪውን ይሰጣታል ብለን ስንጠብቅ ሳይሰጣ ቀረ። ረረረረ እችን ልጅ ለዚች ልጅ እንዴት አሰጣት ብለን ቆርኪውን እንዲመልስላት አስፈራራ ነው ዛትንበት። ከዛ ልጁም ብሎ አምጥቶ ሰጣት። ቆርኪውን ተቀብላ ድሏን ሞከረች። የዛኔ ፔፕሲ እድል በሚኖረው ጊዜ ነው ምላችሁ። በፔፕሲውን ከፈታ ርጋስተ በፔፕሲ ይዤ አሸነፉ ይላል። ፊቷን ትንሽ ጣል አረገችው። በቄንጠኛ ወረወረችው። ቀልቤ አይኗ ላይ እንደተሰካ ቀርቷል። የኔ ነገር ተፈጥሮ የሆነ የሚደነቅ ነገር ባየው ቁጥር እንዲሁ ረቂቅ ስለሆነው አምላክ ለማሰብ እገደዳለሁ። የእግዚር ጥበብ የሆነውን የአፍዚያ ድንግዝ አይነት ነገር ያላት ይመስላል። ኃይለኛ የሆነ መግነጢሳዊ መሳብ ኃይል ለመግለጽ የዓለም ቃላቶች የሚበቁት አይመስልም። የአምላክ ስራ በጣም አስገራሚና አስደናቂ ነው። እንደ ማራኪ ቢራቢሮ ክንፎች ሲዘረጉና ሲገለጡና ሲከደኑ የሚታዩ አይኖቿ የገዳም መነኩሴ ለማሳት የበረቱ ኃይል አላቸው። ሳላካብድ በትንሹ ሲገልጽላችሁ ማለት ነው። እሺ እንዳላቸው በዚህ ምሽት በአራድኛ ቋንቋ እየጮኸ ሰው ወደ ቤቱ የሄደ ወንድ በቂ ምስክር መሆን ይችላል። እንደኔ ለዚህ አባባሌ ማለት ነው። በኩራት አጠጣት ሚሪንዳው ፉት እያለች ድንገት አንድ ሀሳብ መጣልኝ። እንዴት ብዬ ላናግራት ብዬ ሳስብ፣ ለመሆኑ አንቺ አስተናጋጅ ነሽ ስል ጠየቅኳት። በሽሙጥ አይነት ፈገግ አለች እና አሁን አስተናጋጅ ነኝ አለች። ይህንን የሚያማምር ትልቅ አይኗን ሰመመን በሚመስል የጥበብ አስተያየት በእኔ ላይ አንከባለለቻቸው። ሳቋ አለቀቀችው። ሂሳብ ለመቀበል ከአጠገባችን እንደ ወፍ በራ ስትሄድ መለስ ብዬ አየኋት። ቀጭን ትመስላለች፣ ነገር ግን ከወገቧ በታች ወፍራም ናት። ሌላ ታሪክ ውስጥ ገባል። የመቀመጫዋ ስፋት ከሁኔታው ጋር የሚሄድ አይመስልም። ይልቁኑ ጸጉር አለኝ ትበል። ጸጉሯ አረ ወርዶ ወርዶ ይጠቅላል እንደዘዶ ነው። በጣም ረጅም ዞማ አላት። ቁመናው የሰጠ ነው። ገና ብዙ ድካምና ልፋት ያለው ውበት መሆኑን አረጋግጡ። ተመልሳ መጣች። እኔም ውስጤ ጥያቄ ነበር እና ቆይ ደሞዝተኛ ነሽ ማለት ነው አልኩኝ። ድምፄን ቀነስ አድርጌ አሁና አለች። ስንት ይከፍሉሻል? 100 ብር ይከፍሉኛል። 10 ሰዓት ገብተን ከሌሊቱ 6 ሰዓት እንወጣለን። አይ ጥሩ ነው። በዛ በደጉ ዘመን ላይ ነው ያገኘኋት። እና ቢዝነስ አሳሪ ማለት ነው? አልሰራም። ልቤ ተጠራጠር። እንደዚህ አይነት ሴቶች መንታ ተልእኮ ያላቸው ናቸው። ካሳንቺስ አካባቢ የተዋወቅኳት ልጅ እግር ቢጤ በመሰሉ ሴቶች ተማራ እንደነገረችኝ ትዝ ያለኝ ይህኔ ነው። መደበኛ ስራቸው አስተናጋጅ ይመስላል እንጂ የሚጠቀሙት ገበያ የመሳሚያ ዘዴ ነው። የወንዶቹን የእኛን የወንዶች ትርታ ቃል ከዓላማቸው ጋር ለማስተካከል እንደ ዋነኛ መሳሪያ አድርገው ይጠቀሙበታል። የቤት ልጅ በመምሰል ማስመሰሉን ተክኖበታል። ሴተኛ አዳሪ መባሉን ስላልፈለጉት አለዚያም ራሳቸውን ከማህበረሰቡ የግላጭ እይታ ለመሸሸግ የመረጡበት መንገድ ሊሆን ይችላል። በዚህ መንገድ የትኛውም ወንድ መሸታ ወንድ ኪስ እንዳሻቸው እየከፈቱ እንዲዘጉ እድል ይፈጥርላቸዋል። ቢዝነሱን ያቀላጥፋሉ። ይህ ሲስተማቸው በእጅጉ ጠቅሟቸዋል። የቤት እዚህ ጋ እስቲ ያዛረገኝ የእነሱ ውሸት ማለት ነው። የቡና ቤት ሴት ነኝ በማለት እና ዌተር ነኝ በማለት መካከል ሰፊ ርቀት አለው። ቢዝነስ አልሰራም ያለችኝ ነገር አልዋጥ ብሎኛል። እየቆረቆረኝ ነው፣ በጣም እየቆረቆረኝ። ቢዝነስ አልሰራም ብትለኝ ማኳኳ ነው፣ ግን ይህንን አይጠቁሙም። አንድ ቀዝቃዣ ጓደኛው መጣችና ሰው ይፈልግሻል ብላ ተመልሳ ሄደች። ዞር ብዬ ሳየው አንድ ሌዘር ጃኬት ያደረገ ወጠምሻ ፊቱ ተቆጥቷል። ካለበት ቆሞ እኛን ይገላምጠና የወሲብ ደንበኛ መሆን አለበት ብለን ተነጋገሩ። እሱ ተመልሶ ሄደ።
ምን እንደተባባሉ መገመት አይከብድም። ያው እንግዲህ ያው እንገምት። ባልሽ ነው እንዴ? አልኳት ስትመለስ ወደኛ። አልኳት በሳቅ ውስጥ መልሱን አገኘሁት። ይልቁን ንገሪኝ እስቲ ቢዝነስ ስንት ነው? በሀገሩ ልማድ የሚሆነውን ንገሪኝ ስላል ፈገግ እንደማለት አለች እና አይ 200 ብር ጠራች። አልበዛም እንዲ አልኳት። እንዴ የሀገሩ ዋጋ እኮ ነው የነገሩ። ማውጫ ቆርጭ፣ አልጋ ከፍዬ፣ ኮንዶም እገዛለሁ። ስለዚህም ከውጭ ቀሪ 150 ብር ቢተርፈኝ እኮ ለአንድ ክሽክሽ 150 ብር አልበዛም አልኳት። ከዚህ በታች እንኳን አታስብ። የኛ የትኛዋ ሴት ናት ከ150 ብር በታች አታገኝም አለች። ታዲያ ቅድም ቢዝነስ አልሰራም ለምን አልሽ የኔ ቆንጆ አልኳት። ራሴን ማስከበር አለብኝ። እንደ ሌሎች ሴቶች ቀጭቃጫ መሆን አልወድም። ወንዶች ቀጭቃጫ ሴት እኮ እንደ አይወዱም አውቃለሁ። ወንዶች ኩራተኛ ሴት ይወዳሉ። የእኔም ኩራተኛ መሆን ደግሞ በአጓጉል መንቀጭቀጭ የመጣውን ቢዝነስ ለማካካስ ይረዳኛል። የተፈጥሮ ጉዳይም አለበት። አስተናጋጅም ቢዝነስም አጣምሬ ነው የምሰራው። መልቲ ማለት ነው። ለገንዘብ ብዬ ከማይሆን ወንድ ጋር አልወጣም። የማልፈልገው ወንድ ከሆነ በአስተናጋጅነት ተከልዬ ራሴን ከትምክተኛ ወንዶች ይከላከላሉ አለችና ጣቶች ማሻሻል ጀመረች። ሌላ ታሪክ ውስጥ አትሎ ምን ነው? ምን እየፈለግሽ ነው አልኳት። አይ አለ አይደል ቀለበት ያለ መስሎኝ ነው። እንዴ ሚሪንዳው ፉት አለችና አይኗን ማስለምለም ጀመረች። እና በእኔና በአንቺ መካከል ቀለበት ምን አመጣው አልኳት። ምን እንዳሰበች ቢገባኝ ለአመል ያህል ጠየቋል። ባለትዳር አለመሆኑና መሆንን ለማረጋገጥ ስለፈለግኩ ነው። ለምን መሰለህ? በጣም ብዙ ወንዶች ከኛ ጋር ሲመጡ ቀለበታቸውን ያወልቃሉ። በጣም ነው የምናደደው። በተደጋጋሚ ያጋጠመኝ ነገር ነው። ታዲያ ልክ እንዳንተ ጣታቸውን አሻሸቼ እንዳላቸውና እንደሌላቸው አረጋግጣል። ብዙዎች ጣታቸውን ስነካ ያፍራሉ። አንተም በዚህ መንገድ ለማረጋገጥ ፈልጌ ነው የነካሁት። በራሱ የማይተማመን ወንድ ያናድደኛል። በራሳቸው የማይተማመኑ ወንዶች እንደ አሸዋ ያህል ይበዛሉ። አንዱ ደንበኛዬ እየጋበዘኝ ሳለ ቀለበቱን አይቼው ነበር። ለሆነ ጉዳይ ተጠርቼ ስመለስ ቀለበቱን ጣቱ ላይ አልነበረም። ቀለበቱን አውልቆ ኪስ ውስጥ እንደከተተው ከብዙ ልምዶች ተረድቻለሁ። የዚሁ የሚለየው እጅ ከፍንጅ የያዝኩት መሆኑ ነው። እንዴ የማይረባ ይህን ያህል ድብብቆች መጫወት ለምን አስፈለገ? ወይኔ አሳዳቢ! ታዲያ እጅ ከፍንጅ ስትዩ ምን አለ? በጣም አፈረ። ሌላኛው ደግሞ እንዲሁ አብረን ሆነን በመጫወት ላይ እንዳለን ቀለበቱን ቀስ ብሎ በማውለቅ በሶፍት ጠቅልሎ ኪስ ውስጥ ሲከተው አይቼዋለሁ። እንደዚህ አይነት ወንዶች በጣም ነው የምነቃቸው። ወደኛ የሚመጡት ለምን እንደሆነ ብዙ ጥያቄና መልስ አያስፈልጉም። ከኛ ጋር የሚወጡት ብዙዎቹ ባለትዳር እንደሆኑ ምንም ድብቅ ነገር እኮ የሉም። ለምን እንደሚጨነቁ አይገባኝም። ቀለበት ቢያደርጉ ባያደርጉ ለእኛ ለውጥ የሉም። ባለትዳር ቢሆኑ ባይሆኑ ጉዳያችን ከገንዘባቸው እንጂ የእነሱን ላጤነት ባለትዳር መሆናቸው አይደለም። ከኛ ጋር የሚገናኙ ለአጭር ጊዜ ነው፣ ቢበዛ ለአንድ አዳር። ከዚያም በኋላ ግንኙነታችን ይበጠሳል። እርግጥ ነው ግንኙነታችን እስካልተወሰነ ጊዜ የሚቀጥልበት ሁኔታም ይኖራል አይኖርም። ለሁለት ግን ግዴት እኔ ደንታ የለንም ለነሱ። ሁሉም እንዳመጣጣቸው ማስተናገድ የመኖርና ያለመኖር ጉዳይ የተጣለበት የህይወት ግዴታ ነው። ከኛ ተፈላጊውን በመውሰድ መስጠት እስካለብን ድረስ የሚፈልጉትን ሁሉ ማግኘት ከዚህ የዘለለ ምርጫ የለንም። የህልውና ጉዳይ ነው እና ይሁና በርካታ ወንዶች ባለትዳር መሆናቸው እንዳይታወቅባቸው ጥረት ያደርጋሉ። ትልቅ ወንጀል እየፈጸሙ ከነቀለበታቸውን ለመታየት ሲሸማቀቁ በጣም ይገርመኛል። ባለትዳር ወንዶች ቀለበታቸውን፣ ማንነታቸውን ደብቀው ሲዝናኑ ሁሌም ከልብ ያዝናሉ አለችና እስቲ በእርግጥ የተናገረችው ሁሉ እውነት ስለመሆኑ ከእሷ በላይ መስካሪ ሊሆን አልችልም። ስለዚህ ወንዶች የሚያታልሉት ራሳቸውን እንጂ ማንንም ሊሆን አይችልም። የልጅቷ ደንበኛ መጥቶ ስለነበር ተሰናብታኝ አብራው ሄደች። የተሻለ የሚከፍል ብታገኝ ደንበኛዋን አስደግፋ ከሌላ ጋር ለመውጣት ነበር ፍላጎቷ። አልተሳካም። እኛም ከቆምንበት ፊት ለፊት አንድ ወጣት ልጅ በሃይላንድ ሎካል ጂን እየቀዳ ይጨልጠዋል። ሎካል ጂን መሆኑን ያወቅኩት ዘግይቼ ነው። አጠጣቱ በጣም ያስፈራ ደረቅ ጂን ነው።
አሁንም አሁንም እያስቀዳ ይጨልጣል። አጠጣጡ ተስፋ የቆረጠ ነገር ላይ የማይፈልግ ሰው ይመስላል። ጊዜ ብስጭት አናውዞት ይሆን? አጠገቡ አንዲት ቆም ቀጭቃጃ ሴት አለች። ሻጥ አድርጓታል። ብቻ ለማንኛውም ወጣቱ ልጅ ሰክሯል፣ ልጅቷም ሰክራለች። ጸጉሩን እያሻሸች ከንፈሯን ትሞጮሞጫለች። እሱም ወጣቱም ሁለቱም ብር ሁለት ብር ከዜሮ 25 ሳንቲም ሎካል ጂን ይጠጣል። እርሷ ደግሞ ቢራ ትጠጣለች። አጠጣጡ ለጉር ነው። ደጋገመችው፣ እሷም ደጋገመች። በመጨረሻ ላይ አንድ ባለ 100 ብር፣ አንድ ባለ 50 ብር ጥቂት ዝርዝር ብሮች ቆጥሮ ሰጣት። እየተንቀዘቀዘች ሄዳ ሮጣ ሄደች፣ አልጋ ለመያዝ ይመስላል። ወጣቱ ልጅ ከስካሩ ብርታት የተነሳ ድጋፍ ሳያስፈልገው አይቀርም። እንዲያው ክሰር ሲለው ነው እንጂ በዚህ ስካሬ ልቡን ያደርሳል ለማለት እንደኔ አያስደፍርም። ወደ መጸዳጃ ቤት ሲሄድ እየተንገዳገደ ነበር። የመጸዳጃ ቤት ግድግዳውን እየታከከ ሽንት ቤት ሽንቶ ተመልሶ መጣ። በዚህ መሀል አይናማ ሴተኛ አዳሪ አሰብኳት። ከማታውቃቸው ወንዶች ድብቅ ባህሪ ራሷን ለመጠበቅ አለዚያ በተለያዩ የራሷ ምክንያት በለስላሳ ግብዣ የምታደርገው ጥንቃቄ ቸል ብላ ከወሲብ ጓደኛዋ ጋር ልቧ እስኪጠፋ ትሰክር ይሆን? ከእንደዚያም እግር አውጪኝ ብዬ ወደ አልጋው። ነገም ከነገ ወዲያም እንዲህ ነው እንግዲህ ውድ የቻናሌ ቤተሰቦች፣ እንዲህ አቀረብኩላችሁ። በሌላ ታሪክ እስከምንገናኝ ባባይ ቻው። ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ? እንግዲህ ቀለበታቸውን አውልቀው ስለገጠማት እህታችን እንዲህ ላይፍ ይዤላችሁ ቀርቤያለሁ። በነገራችን ይህ ታሪክ እውነተኛ ታሪክ ነው። ባባይ አመሰግናለሁ፣ አብራችሁን ስለቆያችሁ። ቻው።